ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር መሰናዶ እንደ ሌላ ጊዜ ሁሉ ትኩረቱን የሚያደርገው ዛሬ ምርጫ ላይ ነው። የዛሬው የምርጫ ጉዳያችን ምንድነው የሚሆነው? የ2012 ስድስተኛው ሀገራዊ ምርጫ መደረጉ ተገቢ ነው ወይስ አይደለም? ምንድነው መሆን ያለበት የሚለውን አጠቃላይ ጉዳይ ያነሳነና እንነጋገራለን። እንግዲህ በዚህ ርዕሰ ጉዳይ ላይ ከተለያዩ ሰዎች ጋር ውይይት ማድረጌን እናንተ መምታቁት ጉዳይ ነው። ዛሬ የምንወያየው ከምሁራን ጋር ነው። በምርጫ 2012 ስድስተኛው ሀገራዊ ምርጫ በምሁራን እይታ ምን ይመስላል የሚለውን ያነሳነን እንወያያለን። ለዚህ ርዕሰ ጉዳይ ደግሞ እኔ ጋር የመጡ እንግዶች አሉ። ለውይይት እንግዶቼ ላስተዋውቃችሁና ወደ ውይይታችን የምንገባ ይሆናል። አጠገቤ የምትመለከቷቸው ዶክተር አልሞ ክፍሌ ይባላሉ። በኮቶቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ መምህር ናቸው። ከሳቸው ቀጥሎ የምትመለከቷቸው ዶክተር ፍርዲሳ ጀቤሳ ይባላሉ። በአዲስ አበባ ዩኒቨርሲቲ የምርምር ባለሙያና መምህር ናቸው። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው ዶክተር አየነው ብርሃኑ ይባላሉ። በኮተቤ ሜትሮፖሊታን ዩኒቨርሲቲ የፌዴራሊዝም መምህር ናቸው። እኔም ዘላለም ድርጀው ዩቱን እየመረው አብሬያቸው የምቆይ ነው የሚሆነው። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። እንግዶቼ እጅግ በጣም አመሰግናለሁ ጥሬና ክብራችሁ እዚህ ስቱዲያችን ድረስ ስለመጣችሁ። እንግዲህ ቅድም በመግቢያ ላይ ለመጥቀስ እንደሞከርኩት ይሄን ርዕሰ ጉዳይ ከተለያዩ ከተቃዋሚ የፖለቲካ ፓርቲዎች ጋር ከተለያየ ስብጥር ጋር ውይይት አድርገናል እና ሁሉም የራሱን ምልከታ ያንሸራሸረ ቆይቷል። በዚህ በምርጫ 2012 በተለይ ነሐሴ ወር ላይ ይደረጋል ተብሎ ቀን የተቆረጠለት ምርጫ አለ። ይሄ ምርጫ ቢደረግ ምን ያስከትላል? ባይደረግ ደግሞ ምን መልክ አለው? ይሄ ቀጣዩ ምርጫ ምን መምሰል አለበት የሚለው ነው። እንደ ውይይታችን እንደመጀመሪያ አንድ ግልጽ መሆን ያለበት ጉዳይ ምርጫ አይኑር የሚል ግንዛቤ ማንንም ጋር የለም። ውይይት ሳድርግ እንዳየሁት የተቃዋሚውም የተለያዩ የመንግስትም ሁሉ ምርጫ እንዲደረግ ይፈልጋሉ። የቀኑ ጉዳይ 2012 ላይ በዚህ በቀረበ ጊዜ መሆኑ በተለይ ነሐሴ ወር ላይ መሆኑ ኢትዮጵያ ካለችበት ወቅታዊና ነባራዊ ሁኔታ አንጻር ምርጫው ምን መልክ አለው የሚል ነው አጠቃላይ ያለው ግንዛቤና ይሄን ከግንዛቤ ውስጥ አስገብተን ነው እንግዲህ ዛሬውን ውይይት የምናደርገው። ስለዚህ እንደመጀመሪያ የምወያይርስ ዶክተር አልማ ወደ እርሶ አንድ ነገር ላምጣ። የዘንድሮ 2012 ስድስተኛውን ሀገራዊ ምርጫ ከማንሳታችን በፊት እስካሁን የምርጫ የኢትዮጵያ ምርጫ ታሪክ ምንድን ነው ይመስል የነበረው? ሲሱን እናንሳ። አመሰግናለሁ። በኢትዮጵያ ታሪክ ውስጥ ህዝብ የስልጣን ባለቤት ሆኖ አያውቅም። የኢትዮጵያ የምርጫ ታሪክ የሚታወቀው በፈረንጆቹ አባባል ኤሌክሽን ኢንጂነሪንግ በሚል ነው ክላሲፋይ የሚደረገው። ሲተነተን የምርጫ መንደስና ነው ያለው ወደ አማርኛ ስንተረጉም። ምክንያቱም ሲጀመር ማማ እንደሚገባበት ይታወቃል። መጨረሻ ላይ ውጤቱ ላይ ማን እንደሚያሸንፍ የሚታወቅ ምርጫ ነው የተደረገው። በንጉሱ ጊዜ ነው እንግዲህ ፖለቲካ ፓርቲ ኢትዮጵያ ውስጥ በጣም አዲስ ነው። በንጉሱ ዘመን አይታሰብ ነበር ምርጫ። ቀጥሎ ጣሊያን ከያዘ በኋላ ኢትዮጵያ ውስጥ ፖለቲካ ፓርቲ ተጀመረ። የፖለቲካ ፓርቲ ኤርትራ ውስጥ ተጀመረ። ከዛ እያደገ ኢትዮጵያ ውስጥም ወደ 60ዎቹ አካባቢ እና ያፓን ነሜሶ እና ደርግ ምናምን እያለመጣ ከዛም በፊት የብሔር ጉዳዮችን የሚያነሱ አልፎ አልፎ ፖለቲካ ፓርቲዎች መፈጠር ጀምረው ነበር። ምርጫ ሁሉ በሁለቱ የንጉሱ ዘመን ህገ መንግስቶች ለማድረግ ሙከራ ተደርጎ ነበር። ምክንያቱም ምክር ቤት ስለነበረው ፓርላማውን የሚመሩት የታወቁ ሰዎች ናቸው። የገንዘብ መጠን ይቀመጣል።
የቤተሰብ ሁኔታ ይቀመጣል። መወዳደር የሚችሉት ማንም ተነስቶ መወዳደር አይችልም። የተወሰነ የገንዘብ መጠን ያለው ሰው ነው የሚወዳደረው። የተወሰኑ የሚፈቀድላቸው ቤተሰቦች አሉ፣ ይመጣሉ፣ ፓርላማ አባል ይሆናሉ። ከዛ ምንም ነገር የሚወስኑት ነገር የለም። የንጉሱን ስልጣን ማረጋገጥ ነው፣ ማጥበቅ ነው፣ ስርም እንዲሰድ ማድረግ ነው። ማን በሳም ዘነገረ ይሁዳ ንጉሰ ነገስትም ዘኢትዮጵያ መሆናቸውን ከሰማይ የተቀበሉ መሆናቸውን የሚያረጋግጥ ሂደት ነበር። ሁለቱም በ1930 ምናምኖቹና በነጮቹ አቆጣጠር በ53 አካባቢ ተደረጉት ምርጫዎች እንደዛ ናቸው። የደርግም በመናይበት ጊዜ ደርግም ያው ኢንጂነር የሆነ ምርጫ ነው ያደረገው። ምርጫ ተደረገ ተባለና የምርጫ ምልክቶች ማን እንደሚወክሉ አይታወቅም። ጎሽ፣ ዝሆን፣ አንበሳ ምናምን ተደረና ለሊት ሰው ተጠርቶ እንዲመርጥ ተደረገ። ማን እንደሚመርጥ አያውቅም። ከዛም በኋላ መጨረሻ ላይ አንበሳ አሸነፈ ተባለ። አንበሳ ማን ነው ሲባል መንግስቱ ኃይለ ማርያም ተባለ። እና እንደዛ አይደለ። ከዛ ያዲ ከገባ በኋላም ደሞ ኢንጂነርድ ነው። ያዲ ገባ ምርጫ አስፈጸመ። በምርጫ ሲደረግ ወደ 32 ፓርቲዎች ተቋቋሙና 87 ምክር ቤት ያለው እንትን መቀመጫ ያለው ተቋቋመ። 32ቱ ድምጽ ለህዋት ተሰጠ፣ የተቀሩት 17 ለኦነግ ተሰጠ። ከዛም በኋላ አንድ ሁለት የተሰጣቸው ምክር ቤት መሰረቱ በሽግግር መንግስት ጊዜ። ከዛም በኋላ ቀጥለው ከመጣ በኋላ የ97ቱ ነው። የ97ቱ ምርጫ ስንል በአጠቃላይ ምርጫ ስንል 3 የምርጫ ምህዳርና 4 ተዋንያን አሉት ምርጫ። እነዚህ 3ቱ ልጥቀሳቸውና ቀድመ ምርጫ፣ ምርጫና ድህረ ምርጫ ናቸው የምርጫ ምህዳሮቹ። ተሳታፊዎቹ ደግሞ 4 ናቸው፤ ተመራጭ፣ መራጭ፣ አስፈጻሚና ከዛም በኋላ አራተኛው ማን ነው? ታዛቢና አጃቢ የሚባሉት ናቸው። እነዚህ ሲሳተፉበት ነው። 97 ላይ የተሻለ ምርጫ ነበረ፣ ግን የመጀመሪያው ፌዝ ብቻ ነው። እሺ፣ እጅግ በጣም አመሰግናለሁ ዶክተር። ዶክተር ፍሪሳ ሲ የተነሳው ላይ ነው እንደመጀመሪያ ዙር ምን ሄደበትና አሁን ከንጉሱ ጊዜ ጀምሮ የተወሰነ ዳሰሳውን አይተናል። ኢህአዲግ ስልጣን ከያዘ ጊዜ ጀምሮ የተደረጉ የተለያዩ ምርጫዎች ደግሞ አሉና ዶክተር አልማው እንዳነሱት የ1997 ዓመተ ምህረቱ አንጻራዊ የተሻለ ምርጫ ነበር የሚል ሐሳብ ብዙዎች ይጋሩታል። ይሄን ሐሳብ እንደው ግን ምርጫን ፍሪ ፌር ኢሌክሽን ነው አይደል የሚባለው? ምርጫ ፍትሃዊና ገለልተኛ የሆነ ምርጫ ነው መሆን ያለበትና ዴሞክራሲ ምርጫ ነበር ለማለት ከመጀመሪያ ጀምሮ እስከ መጨረሻ ያለው በዴሞክራሲ መልኩ ሲጠናቀቅ ያለው ነው የሚመስልኝና እስቲ እዛ ላይ የ97ቱ ምርጫ እንደው ዴሞክራሲ ነበር ወይ በጣም ማለት እንችላለን? ኢትዮጵያ ዴሞክራሲ ሆኖ ማያውቅም። እሱም አመልጧቸው ነው እንደጋጣሚ አመልጦ ሳይዘጋጁበት ሄደ ነው እንጂ ምርጫ ከዝግጅቱ ጀምሮ ከሂደቱ ጀምሮና ከውጤቱ ነው የሚለካው። ዝግጅቱ ላይም ራሱ አፈናዎች ነበሩ። ትንሽ ለቀቅተን ለማድረግ ተመክሮ ነበርና ሆኖም ግን ሂደቱ መከባቢ ችግሮች ነበሩ፣ ውስንነቶች ነበሩ። ሆኖም ግን ወደሚፈልግ አቅጣጫ ተክዷል። ሆኖም በአጠቃላይ ስናየው ግን ዲሞክራሲያዊ አልነበረም፣ መሸዋወድ ነበረ ማለት ነው። አሁን ለምሳሌ ብዙ እጅ ያገኙ የተባሉትም ራሱ የሄዱበት መንገድ አለ። ግልጽና ትራንስፓረንት በሆነ ነገር አልሄዱም። አሁን ህግ መንግስቱ አንቀጽ 38 ቁጥር 3 ላይ እንደሚያስቀምጠው ምርጫ ፍትሃዊና ዲሞክራሲያዊ መሆን አለበት ይላል። እሱ አልነበረም፣ ይሄን አይተን አናውቅም። እና ተፎካካሪዎቹም መንግስትም የተሸዋወዱ አጋጣሚ ሆኖ ግን በድምጽ የተወሰኑ ፓርቲዎች ትልቅ እጅ አገኙ እንጂ በሳይንሱ በመተማመን ላይ ህዝብ የፈለገውን ይምረጥ ተብሎ ማለት ነበር። እሱም ራሱ ቢሆን እሺ አመሰግናለሁ። እንግዲህ የ97ቱ ምርጫ በጠንካራና በደካማ ጎን የሚነሱ ጉዳዮች አሉ ይመስለኛል። እንግዲህ ከዚህ አንጻር ለምሳሌ የ97ቱ ምርጫ አብዛኛው ህብረተሰብ በተነጻጻሪ ከነበረው ምርጫዎች አንጻር የተሳተፈበትና አሳታፊ ህዝቡ ፕሮባብሊ የሀገሬ ጉዳይ ያገባኛል ብሎ የሀገሩ መሪዎች ለመምረጥ የተነሳሳበት ጊዜ ነው ብዬ አስባለሁ። በተነጻጻሪ አማራጭ ፓርቲዎች ሀገሪቷ ውስጥ እንደመጡና ሰው
ከነበረው ሁኔታ አንፃር በተነጻጻሪ አማራጭ ያገኘበትና ተወዳዳሪ ፖለቲካል ፓርቲዎች የነበሩበት ነው ተብሎ ሊወሰድ ይችላል። ግን ድክመት ደግሞ የሚነሱ አሉ። ያው አንደኛው ከዳኛ ከምርጫ ቦርዱ ጋር ተያይዞ ምርጫ ቦርድ ገለልተኛ አይደለም የሚል ሐሳብም ሲነሳ ነበርና ለዚህ ታማኝነቱ ጥያቄ ውስጥ ሲገባ የነበረ ምርጫ ነው በር ተብሎ ሊወሰድ ይችላል። ሌላው እንግዲህ የዲሞክራቲክ ካልቸር መጣጣቱ የነበረውን የምርጫ ውጤት በጸጋ ለመቀበል ከዛም አልፎ ደግሞ ከምርጫ በኋላ የነበረው ይሄ ፖስት ኢሌክሽን ቫዮለንስ ሀገሪቷን ወዳልተፈለገ መንገድ እንደመራ ማየት ይቻላልና ለዚህ ምርጫ ውጤትን በጸጋ ለመቀበል አለመተማመን ስሜቶች በዛሬው ላይ በዛሬው በልናካሄድ በአሰብነው ምርጫ ላይ ጥላ እንደጣለ ማሳት ይቻላል። ለዚህ ዲሞክራሲያዊነቱ እና ይሄ የታማኝነቱ ጥያቄ ውስጥ የገባ ምርጫ ነው ተብሎ ሊወሰድ ይችላል። እሺ እጅግ በጣም አመሰግናለሁ። እንግዲህ ቅድም ደጋግሜ ያነሳሁት ነው ያለሁት አንዳንዱ ሰው ለምንድነው የምርጫ በተደጋጋሚ እንዲ ትኩረት አግኝቶ ውይይት ላይ የሚቀርበው በቃ ጊዜውን ጠብቆ ይደረግ የሚል አቋም ያላቸው ሰዎች አሉና ምርጫ ሲደረግ ምንድነው እስካሁንም የተለያዩ ምርጫዎች ሲደረጉ ቆይቷል። በዚህ ሀገር ጊዜያቸውን ጠብቀው ሲደረጉ ቆይቷል። ጊዜያቸውን ጠብቀው እስኪ በስኬጁሉ መሰረት ሄዱ ግን ፍታያል ነበሩ። ምርጫው ካለቀ በኋላ ምርጫው ውጤቱን በጸጋ መቀበል ላይ በጣም መሰረታዊ ችግሮች የነበሩባቸው ናቸው። አንዳንድ ቦታ ላይ 100% መንግስት አሸነፍኩ ያለባቸው አይነት ሁኔታዎች ናቸው የነበሩት። አሁን የ2012ቱ ምርጫ ወይንም ከፊል ለፊታችን ያለውን ምርጫ በጣም የተሳካና የተጠናቀቀ በቃ ምርጥ የሚባል ለወደፊቱ በኢትዮጵያ ታሪክ ከሚነሱ ምርጥ ምርጫዎች መካከል አንደኛው ምርጫ ተሆኖ እንዲመዘገብ ምንድነው መደረግ ያለበት የሚለው ነገር ነው መሰረት ለማስቀመጥ ነው ውይይቶች በተደጋጋሚ ያደረግን የምንገኘውና እንግዲህ የዚህ ነሐሴ ውስጥ የተከተረውን ምርጫ ሲያነሱ በተለይ አንዳንድ የፖለቲካ ፓርቲዎች ምን ይላሉ ህግን አክብሮ ሀገር የማፍረስ ዝንባሌ ነው እየታየ ያለው የሚል ነገር አለ። እነት ነው ወይ የሚለውን እንደምሁር እናንተ ጋር መጨረሻ ላይ ይሄን ነገር አነሳዋለሁ። ግን እስቲ አንድ ጥያቄ ላንሳ። ምርጫን ብና ኢትዮጵያን ምርጫ ቢያደርጉ ጊዜውን ጠብቆ ምን ሊገጥመን ይችላል? ዶክተር ሶጋንቶ በኔ እንደ ግለሰብ ሶስተው የምርጫ መጥፎ የለው። ምክንያቱም የመመረጥ እድል ማግኘት ተመራጭና መራጭ መኖር የሆነች ነገር ክፍተት ሳይሆን መልካም ነገር እንዳልን የሚያሳየው። ነገር ግን አንድን ምርጫ በተሳካ ሁኔታ ሶስት ምህዳሮች አሉት። ምርጫ ቀድመ ምርጫ አለው፣ ምርጫ አለ፣ ድህረ ምርጫ አለ። እነዚህን በአግባቡ ገለልተኛ በሆነ ሰላማዊ በሆነ ፍትሃዊ በሆነ ዲሞክራሲያዊ በሆነ መንገድ ማስተዳደር የመንግስት ድርሻ ብቻ አይደለም። አራት አክተሮች አሉ፣ አራት ተዋናዮች አሉ በምርጫ ዓለም ላይ። የመጀመሪያው ተዋናይ መራጩ ህዝብ ነው። ህዝብ ምን አይነት መሆን አለበት? አንደኛ የስነ ልቦና ዝግጅት ያደረገ ህዝብ መኖር አለበት ለመምረጥ። በቃ መሪን ለመርጥ ነው ብሎ ጆሮ ይከፈታል። መጥቶ የፖለቲካ ፓርቲዎች ሲቀሰቅሱ ቁጭ ብሎ ተረጋግቶ የሚያዳምጥ ሰው መኖር አለበት ዜጋ። ሁለተኛው ምንድነው? ለምርጫ የደረሰ ሰው ያለ ገደብ እድሜው የደረሰ ሰው የሚሳተፍ መሆን አለበት እንደ ዜጋ። ምክንያቱም ምርጫ የዜግነት መብት ነው። ሶስተኛው ምንድነው? መራጮች እኩል የምርጫ ቁሳቁስ ምናምን ማግኘትና የፖለቲካ ፓርቲዎች አማራጮች መተው ተለቀውለት አንዱን ተራ በተራ የማዳመጥ እድል የሚያገኝ ህዝብ ሲኖር። ሌላኛው ጥቂቱን ብቻ ነው መቀጸው። ሌላኛው ምንድነው? በተሳተፈበት የምርጫ ክልል ላይ ምርጫው ሂደቱ ሚስጥራዊ ሆኖ ማንንም አይተ ሳይሽማቀው አደጋ ይደርስብኛል ብሎ ሳይፈራ የምርጫውን ውጤት በተጠያቂነት በግልጽ መስማት የሚችል ህብረተሰብ ሲኖር ነው። ይሄ ህዝቡ ዜጋው ነው። ሌላኛው ምንድነው? ተመራጭነት ፖለቲካ ፓርቲ ተወዳዳሪዎች። አንደኛው ምንድነው? ፖለቲካ ፓርቲ ተወዳዳሪ ማድረግ ያለበት ሐሳቡ መሸጥ የሚችል ፓርቲ መኖር አለበት። ያለከልክ እየሰፈራ አደርስም እዛ ሰፈራት ሄደም እንደዚህ ሳይባል ሐሳቡን ለህዝብ የሚያቀርብ ተወዳዳሪ ፓርቲ ሲኖር ነው። ሌላኛው ምንድነው? ቁሳቁስን እና የጊዜ ሚዲያ የምናምን በአግባቡ ያለ አድሎ የሚያገኝ ፓርቲ ሲሆን ነው። አማራጭ
ሐሳቦችን ፖሊሲዎችን ለህزب የሚያቀርብ ይሄ ከግል ጥቅም ከግል ዝና ከስልጣን ትኩረት ይልቅ አገራዊ አጀንዳ ይዞ ለህزب ማቅረብ የሚችል ፓርቲ ሲኖር ነው። ህግና ስርዓትን ተከትሎ ያገሪቷን ህግ አክብሮ ምርጫ ቦርድ የሚያዘጋጀውን የምርጫ ሰነ ምግባር ተከትሎ ሌላውን ሳይያውቅ የራሱን መብት ሲያስከብር ሌላውን መብት ሳይያውቅ ስርዓት ሰነ ምግባር ያለው ፓርቲ ሲኖር ነው ወይም ተወዳዳሪ ሲኖር ነው። ሌላው አስፈጻሚ አካል ነው ሶስተኛው ኤጀንት። አስፈጻሚ አካል ቁመናል ነው። አስፈጻሚ አካል የምንለው መንግስት፣ የምርጫ ቦርድ፣ ፖሊስ፣ ደህንነት፣ ፍትህ እና መከላከያ ናቸው። እነዚህ መሃል ቆመው እንደ ሚዛን ሁሉንም በኩልነት የሚጠብቁ ሁሉንም በኩልነት የሚያገረግሩ አገርና ህዝብን ከወከት የሚጠብቁ ፍትህ የሚያስከብሩ ቁመና ላይ ሲኖር ሌላኛው ምንድነው አጃቢ ወይም ታዛቢ የሚሉት ነው። ብቃት ያለው ኢንተርናሽናል ሊሆን ይችላል፣ ያገር ውስጥ ሊሆን ይችላል፣ የውጭ ሀገር ይሆን ታዛቢዎች በነጻነት ገብተው ምርጫውን ሌላ ጥቅምና ኳላ ጉንተላ ሳይኖር በፍታዊነት የሚዘግቡ የሚዳኙ የሚያማክሩ ስልጣና የሚሰጡ ፓርቲው ሲኖሩ ነው። መንግስት ብቻውን አንድ አክተር ነው። ምርጫን ዲሞክራሲያዊ የማረክ ገለልተኛ የማረክ ሰላማዊ የማረክ አቅም የለውም እነዚህ ሶስቱ ኤጀንቶች ከሌሉ። ስለዚህ መንግስት ብቻ አይደለም ተጠያቂው፣ ዜጋም ተጠያቂ ነው፣ የፖለቲካ ፓርቲ አባላትም ተጠያቂ ናቸው፣ ኤጀንቶችም ተጠያቂ። እነዚህ ከተሳተፉበት እነዚህ ድርሻቸውን ከተወጡ ምርጫ ምንም የሚያወከን ነገር የለም። አሁን ምንድነው መንግስት ብቻ ነው ከፊት ሞቲቭን ወስዶ ኢኒሼቲቭን ወስዶ ከኋላ ሌሎቹ እየተጫጫሁ ናቸው። አሁን ይሄንን ማጣጣም ካልተቻለ ምርጫ ደገኛ ነው የሚሆነው። ምርጫ ማኔጅመንቱ ነው ችግር እንጂ ምርጫ ከመናት የለው። እሺ አመሰግናለሁ ዶክተር ፍሊሳ። የተነሳው ላይ ሐሳብ ይስጡኝ። ምርጫ ቢደረግ ምን ይፈጠራል ማለት ሰዎች ስጋት አላቸው። ምርጫው ቢደረግ ሀገር ይፈርሳል ምናምን የሚል በርሶ መልከታ ምርጫ ቢደረግ ምን የሚመጣ ነገር አለ? ምርጫ ቢደረግ የሚመጣ ነገር አይደለም። ወደ ተሻለ ነው የምናልፎ። ወደም ግን የምንጠነቀቃቸው ነገሮች አሉ። ምርጫ አካሄዳሉ ለምርጫ ዝግጅቶች ያስፈልጉናል። በምርጫ ጊዜ ደግሞ መደረግ ያለባቸው ግልጽና ተአማንነት ያለው አካሄዶች ያስፈልጋል። ውጤቱንም ደግሞ በጸጋይ መቀበል መተማመን መኖር ነበረበትና ዝግጅቱ አካባቢ የጎደሉ ነገሮች ቢኖሩም ግን ብንሄድበት ነው አድቨንቴጁ። የጎደሉ ነገሮች ለምሳሌ በህገ መንግስቱ አንቀጽ 103 ቁጥር 5 ላይ የህዝብ ቁጥር አይደረጋል። የህዝብ ቁጥር አይደረግና በሱ ላይ ተንተርሶ የምርጫ ቦርድ የምርጫ ክልሎችን ለፌዴሬሽን ምክር ቤት ሰጥና በዛ ነው መሄዱ። ያ አልፏል። አሁን እንግዲህ በየ 10 አመቱ ነው የቆጠራም የሆነው ሷል ሆነ። ይሄን ያልፈልግ ቡድን አለ ግን አግሪቷ ራሱ አለች ወይስ የለችም ያሰኛል። ይሄ አልተደረገ እሺ ብሎ እዚ ቶለሬት አርጓል ህዝቡ። አንድ እሱ ነው። ሁለተኛ ቅድመ ሁኔታ የሚያስፈልጉ ከዚህ ቆጠራ የቀጥሎ ያለው ሰላምና ማረጋጋት ነው። እሱ ላይ አሁን እንግዲህ ኢትዮጵያ ምን ላይ ነው ያለችው የሚለውን እሱ ላይ መሰረት አለበት በተቀረው እንጂ ምርጫ መተው አማራጭ አይሆንም። ወደ ባህሴ ነገር ነው የምንደውና ስለዚህ ምርጫው መደረግ አለበት ከተባለ አንደኛ ቁጥራውን ኦኬ በሆነ ምክንያት እናልፈዋለን አሳማኝ የሆነ ነገር እንኳን አልነበረም። ምርጫ ከቁጥራ የተሻለ የበለጠ ትልቅ ምርጫ ነው ወደሱም ይሄድ ነው። ስለዚህ መረጋጋቱ ላይ መሰረት ያለበት ይመስለኛል። በህገ መንግስቱ አንቀጽ 38 ቁጥር 3 ላይ የሚሉ ሰው ተረጋግቶ ነጻ ማይንድ ሆኖ እንድመርጥ ነው። ምርጫ ጥቁም እንደሆነ አንደኛ ትረስት ማምጣት እኮ ነው፣ መተማመን ማምጣት ነው፣ ፓወር ማምጣት ነው። ሰው እኮ የመረጠውን ይሄን ምርጫ ያለው ካለ እኮ ጸጥ ለጥ ተብሎ ነው የሚገዛ። ሌላ በጠበንጃ የምታስተዳድረውና ራሱ ሰው መርጦ በራሱ ፍላጎት የሚተዳደረው የተለያየ ነውና ኢትዮጵያን ኬዝ ወሰደው። ኢትዮጵያ በትልቅ ቤት ውስጥ ኢትዮጵያውያን ራሳቸውን የቻሉ ብሔሮች በትልቅ ቤት ውስጥ ገብተው በጠበንጃ ተጠብቆ የቆየ አይነት ነው የሚመስለው። በፍላጎት የቆየ ኢትዮጵያዊ አለ ይላል ግምት። ስለዚህ አንደኛ ሰላሙና መረጋጋቱ ከመጣ ከምርጫ በፊት መሆን ያለባቸው ለምሳሌ ህገ መንግስቱ ያስቀመጣቸው ነገሮች አሉ። አሁን ለምሳሌ አዲስ አበባ ላይ ችግር ይፈጠራል። ህገ መንግስቱ ያስቀመጠው አለ አዲስ አበባ ባለቤት አለ ሱላ ያልተሰራ ወይ ኮታ
ወይ የሆነ ነገር አልተሰራ በአንቀጽ 49 ቁጥር 5 አካባቢ የተቀመጡ ነገሮች መስራት ነበርባቸው እንጂ ምርጫውማ የግድ ነው የሚሆነው። ከዚህ ጋር ቁጥራውን መተማመን ማምጣት አሁን ይሄን ካላደረግንማ መንግስት የለም ማለት ነው። ግዜው ያልቅበታል፣ ኮንትራቱ ያልቅበታል ማለት ነው። ይሄ ደግሞ እንደ ሀገር መቀጠልም ጥያቄ ውስጥ ስለሚያስገባን ምርጫው የግድ ነው የሚሆነው። ጥንቃቄ መደረግ ያለበት ራሱ አንዱ ክረምት ላይ ሊመጣ ነው። ክረምት ላይ ኢትዮጵያ ምን ማለት ነው? ምን አይታይ ተዛቢ እንኳንስ የውጭ ተዛቢ ሀገር ውስጥ ተዛቢ ሊደርስ ይሄ ምን ተፈልጎ ነው ወደዛ የተገፋው ብሎ በእያንዳንዱ ኢትዮጵያዊ ዜጋ ውስጥ አለ እንጂ ምርጫው ማካሄዱ ሌላ አማራጭም የለንም። አመጾች አሉ አልተፈቱም። ሌላ ደግሞ አልፎ አልፎ ከምርጫ ቦርድ ወደ ሌላ ቡድኖች የሚወረወሩ የማደናቀፍ ነገሮች ስላሉ ምርጫ ቦርድ ገለልተኛ ነው ወይ የሚያሰኝ ነገር አለ። እነኚህን ፈተን ወደ ምርጫ ይግድ መግባት ይግድ ነው የሚሆነው። ሌላው ሚዲያዎች ኢትዮጵያ ውስጥ ገለልተኛ ሚዲያ ብዙ የለም። እንደውም ብዙዎቹ የመንግስትም ጭምር የግብር ከፋዮች ታክስ የሚከፈላቸውም አይመስለኝም እና ወደ አንድ ያዳላ ነው። አሁን ምንድነው ለዚህ ሁሉ ችግር የሆነው? ሲስተሙ ከነበረው የአገዛዞች የመንግስቱ ኃይለም ጊዜም ጀምሮ የኢሃዲግ ውስጥ መሰረት የነበረባቸው ያልተሰሩ አሉ። አሁን አንቀጽ ህገ መንግስቱ ፕሪምብል ላይ ምን ይላል? አንጀስት ሪሌሽንሺፖችን ሬክቲፋይ ማድረግ ማስተካከል አለብን አላደረግናቸው። ስለዚህ የዩኒተሪ ጊዜ አስተሳሰቦች በሰው ማይንድ ውስጥ አሉ። ይሄ ደግሞ አግሪቷን ያፈርሳል። ስለዚህ እነኚህን ሁሉ ፈተን ወደ እንትን ካልገባን ሌላ አማራጭም የለንም። ምክንያቱም ገዢው ፓርቲ ኮንትራቱ ሊያልቅ ነው። ኦኬ። እንደው ምናልባት ዶክተር ፍርዲሳ አንድ አጥር አርገው የሚመለሱልኝ ነገር ላንሳለሁት። ምርጫው መደረግ አለበት ብለዋል። ከተደረገ በኋላ ምን ሊፈጠር ይችላል የሚለውን ነገር ያው ያሳባችሁበት ቆዩኛላችሁ። እንደው እርሶ ደግሞ መደረግ አለበት የሚል ነገር አንስተዋልና ቀደም ዶክተር አልማው ደሞ ሲያነሱ አንድ አንድ ነጥቦችን አንስተዋል። ለምሳሌ ኦልሞስት ወደ አራት አካባቢ አካላቶች በአግባቡ በመርጫው ሂደት ውስጥ በሚሳተፉበት ጊዜ ውጤታማ ምርጫ እናገኛለን። አሁን መንግስት ነው ፊት መሪ ሆኖ እናድርግ ግዴ ለሚያለ ያለው የሚል ነገር ተነስተዋል። ከዛ ውስጥ አንድ ያነሱት ዶክተር ምን የሚል ሐሳብ አንስተዋል? ለምሳሌ ፓርቲዎች በተለያየ ቦታ ላይ ሄደው እንደፈለጉ ህብረተሰብን ማግኘት ሲችሉ እኔ አሁን የኛውን ከህብረተሰብ ጋር መቀራረብን በእኔ ምልከታ ምናልባት ካልተሳሳኩ በሁለት መንገድ አየዋለሁ። አንደኛው በሚዲያ ነው ከህብረተሰብ ጋር ሰው የሚገናኘው በተለይ ፓርቲዎች። ሁለተኛው በአካል አካባቢው ድረስ ደርሰው ነው። ሚዲያ ያላቸው አሉ። ሚዲያ ካለው ማንንም የፈለገበት አድማስ ላይ ይደርሳል። ሚዲያ የሌላቸው ፓርቲዎች ደግሞ አገሪቱ ውስጥ ይበዛሉ። እነዚህ ሚዲያ የሌላቸው ፓርቲዎች ደግሞ አንዳንዴ ወደ አንዳንድ አካባቢዎች ሲሄዱ በተጨባጭ ከትላንትና ወደ ያየነው ነገር ማለት ነው እዚህ ቦታ ላይ አይሆንም ወዘተ ይያሉ የማደናቀፍ አይነት ነገሮች አሉና መንግስትም ተገቢውን ከለላ እየሰጠን አይደለም የሚሉም ደግሞ አሉ። በዚህ ሂደት ውስጥ እነዚህ ነገሮች አሁን ባልተደረጉበት ሁኔታ እንደው ፌርስ ይሆናል ፍትሃይስ ይሆናል ምርጫው የሚለው እንዴት ያዩታል? አዎ ምንድነው አንደኛ ኢትዮጵያ ምርጫ ፌር ይሆናል ብሎ መጠበቅ ከባድ ነው የሚሆነው። ሆኖም ግን ሌላ አማራጭ ስለሌለን ነው። አሁን ያነሳውን ችግር ያስከተለው አንዳንድ የተፎካካሪ ፓርቲዎች ሳይፈልጉ የተፈጠሩ ደግሞ አሉ። እንደ ሱቅ የተከፈቱ አሉ። ህዝብ ካልፈለጋቸው እኮ መንግስት ከለላ አደረገ አላደረገ ምንም የሚጠቅሙ አይደሉም ማለት ነው። አሁን ለምሳሌ አዲስ አበባ ውስጥ አንዳንድ ጊዜ ያልተፈለጉ እንቅስቃሴዎች ህዝብን ወከባ የሚያደርጉ አሉ። በየአቅጣጫው ወደ ህዝብም ሲሄዱ ደግሞ ህዝብ አልፈልግህም ካለ ህዝብ አልፈልግም ማለት ሳይፈልጉ ለራሳቸው የተፈጠሩ ድርጅቶች አሉ። ሆኖም ግን ህዝብ ካልፈለገ አልፈልገም ነው። መንግስትም ጣልቃ መግባት የለበትም እንደዚህ አይነቱን። ስለዚህ ወደ ህዝብ ነው ማዳላት ያለበት፣ ጥበቃው ለህዝብ ነው ማድረግ ያለበት እንጂ የህዝብን ጊዜ መረበሽም የለባቸው። ለማን ነው የሚወዳደሩት? ህዝብን ሊያስተዳድሩ እኮ ነው። የታክሲ ካፋዮችን ጊዜ እና ሪሶርስ ማጥፋትም የለባቸውም። ህዝብ ካልፈለጋቸው መቅረብም የለባቸው። ሱቅ በደረቴ ናቸው ብዙዎቹ። እሺ እሺ ዶክተር፣ ከዚችኛው ሐሳብ ተነስተን ሰፋ ያለው ሐሳብ ላይ የተነሳው ላይ ሐሳብ ይሰጡኛል። እንደው ግን ምንድነው አሁን ዶክተር ፍርዲሳ የሚያነሳቸው ነገሮች አሉና
የፖለቲካ ፓርቲዎች ሐሳባቸውን መሸጥ አለባቸው የሚል ሐሳብ አለ በአንድ በኩል ማለት ይጠቅመኛል አይጠቅመኝም ያው ህዝብ በድምጹ ነው አይደል መወሰን ያለበት ከድምጹ በፊት ግን በዱላ መወሰን ከጀመረ እንዴት ነው የሚታየው የሚለው ነው እሺ አመሰግናለሁ እንግዲህ ከምርጫ አስፈላጊነት ጋር ተያይዞ የተነሳውን ነገር መናገር ፈልጋለሁ እንግዲህ ለኔ ዲሞክራሲያዊ ምርጫ ማካሄድ በራሱ ከሀገር ሉዓላዊነት ጋር ይገናኛል ብሎ ማሰብ ትክክል አይመስለኝም because አንደኛ ነገር በመርህ ደረጃ ዲሞክራሲያዊ ምርጫ ላካሄዱ ሀገራት ትልቅ ሀገር ገንብተው በኢኮኖሚ ያደገ ሀገር ገንብተው አሉ ስቲል እንደ ሀገር ይቆጠራሉ ደግሞ ምርጫ ራሱ በራሱ ሀገርን ወደ ዲሞክራሲያዊ መንገድ ያሸጋግራል ምርጫ ወይም ይሄ ዲሞክራሲያዊ ስርዓት ፓኬጅ ነው ሴት ነው ከዛ ውስጥ ነው ምርጫ አንድ ሊትመስ ፔፐር ነው ዲሞክራሲያዊ ስርዓት ወይም ይሄ አጠቃላይ ስርዓቱ ምርጫ አካሄዷል ይ ዲሞክራሲያዊ ሆነ መንገድ የሚባለው ነው ኢትዮጵያ ውስጥ ያለው ግን አሁን ለምርጫ ብቻ የሚደረገው ሩጫ ትክክል አይመስለኝም ለሁሉም ለዲሞክራሲ መርሆች መከሳት አለብን ለህግ የበላይነት መከሳት አለብን ኢትዮጵያ ውስጥ ለዚህ ለዲሞክራሲያዊ ምርጫ ለማካሄድ የሚያገለግሉ እነዚህ ስቴፕ ስቶንስ የሉም ተነደዋል ኢትዮጵያ ውስጥ የህግ የበላይነትን መንግስትም ሆኑ ነገ ስልጣንን ይዛለን የሚሉ ተወዳዳሪ ፖለቲካል ፓርቲዎች ያከበሩ አይደለም ለህግ ይከዙ አይደለም እኩልነት ሁሉም የዚች ሀገር ዜጋ በአገሩ ጉዳይ ላይ መሳተፍ ይችላል እኔ በለጠ ለዚች ሀገር ተቆርቋሪ ነኝ ብሎ ማሰብ ትክክል አይደለም ስለዚህ ለሁሉም ህዝቦች ኦፕን የሆነ ኢንክሉሲቭ የሆነ ፖለቲካል ስፔስ የለም ባለው ሁኔታ ለዚህ ለምርጫ የሚያስፈልጉንን ጉዳይ ሳናሟላ በዲሞክራሲ መርሆች ሳናምን ዲሞክራሲያዊ ሽግግር እናመጣለን ማለት ትክክል አይደለም ዜጎች በትንሽ ሰዎች የሚፈናቀሉበት ሁኔታ ያለ እንግዲህ ዛሬ ላይ በሚሊዮን የሚቆጠሩ ህዝቦቻችን ስደት ላይ ናቸው ያሉት የነዚህ ሰዎች ራሱ ቮይስ ምን ይሆናል ተብሎ አልታሰበም ስቲል ይሄን ያነሳ ያለ ሚዲያም ሆነ ፖለቲካል ፓርቲ አላየውም ለዚህ ዜጎች ተፈናቅሏል የህግ የበላይነት የለም ሁሉም ለህግ ተገዢ አይደለም ሚኒመም በሚባሉ ሀገራዊ ጉዳዮች ላይ ስምምነት የለም ኮንሰንሰስ የለም ለምሳሌ የሀገሪቷ ባንዲራ ላይ አስተዳደራዊ ወሰኖች ላይ ለዚህ ፈርታይል የሆኑ በምርጫ ጊዜም ሆነ በምርጫ በኋላ ወደ ግጭት የሚያስገቡን ጉዳዮች ብዙ ናቸው ለዚህ ምርጫን እናካሄደው ትልቅ አገር ለመገንባት ዲሞክራሲያዊ ሽግግር ለማምጣት ነው ለዚህ ደግሞ ያሉ አክተሮች በተለይ ፖለቲካል ፓርቲዎች ለህግ የበላይነትና ለዲሞክራሲያዊ ስርዓት ለመሪዎች መገዛት አለበት ለሁሉም መሪዎች ለዚህ ዲሞክራሲያዊ ምርጫ ማካሄድን ብቻ በቁንስል አይቶ ሀገር እሱን ካላካሄደች ሀገር ትፈርሳለች ብሎ ማሰብ ትክክል አይደለም ብዬ አስባለሁ ይላውን መለስበታለሁ እንደው ምናልባት አሁን እርሶ ያሉት ነገር አለ እንግዲህ ዲሞክራሲ ስርዓት ሲገነባ በርካታ ምሰሶዎች አሉት አለ ዲሞክራሲ ስርዓት የህግ የበላይነት እርሶ እንዳሉት እኩልነት የሚሉት ነገሮች አሉ ጊዜውን የተበቀ ምርጫ ማድረግ አንዱ ነው አሁን ከሱ አንዱ ነው ያነሳን ያለን እሱን ምርጫ ካላደረገች ተፈርሳለች የሚለው አካሄድ ስተት ነው ያሉ ይናል ብታደርግም ተፈርሳለች የሚሉ ደግሞ አሉ ስጋቱ አሁን ባለ ሁኔታ መስተካከል ያለባቸው ጉዳዮች ካልተስተካከሉ ምርጫው ማካሄድ በራሱ ኪሳራ ሊሆን ይችላል ነው ቢኮዝ አንደኛ ሀገራዊ ጉዳይ የለም ሁሉም በየብሔር ቋጥ ውስጥ መግባት ብሔሩን ነፃ ለማውጣት የሰፈር አለቃ ለመሆን እየተነሳሳበት ያለበት ሁኔታ አለ ናሽናል ዋይድ ለኢትዮጵያ ህዝብ አፒል የሚያደርግ ናሽናል ፓርቲ አቷል ህዝቡ አማራጭ ፓርቲ በሀገር ደረጃ እንደ ኢትዮጵያ እንግዲህ አሁን ባለው ሁኔታ ገዢው ፓርቲና ታልቃለ ግባና ኦራይት እስቲ አብረ ብታዩ ለምንድነው ምርጫው ከጅማሮ ጀምሮ አወዛጋቢ ሆነ ለምን አንድ ድምጽ ቮይስ አጣን በቃ ምርጫ ያስፈልጋል ምርጫ ካስፈልገ ምክንያቱም አንደኛ መንግስት ሆኖ ህዝባዊ መሰረትነቱን የሚያረጋግጠው በአንዱ አስፔክት ነው ይሄ ግን ለምንድነው ስምምነት ሳንደርስ ይቀርነው ለምን አወዛጋቢ ሆነ መንግስት ለምንድነው ከሄደበታለሁ ምን ሌሎቹ ለምስጋት ሆነ እስቲ አብረክፍ እንደው ግረ መንገድ ግን በዚህ ሐሳብ ላይ ኦሬዲ ይዞ የነበረው ሐሳብ ነው ምንድነው አሁን መንግስትም ራሱ መሃል ላይ ነው ሐሳብ የቀየረም ይመስለው በመጀመሪያ ሰሞን ላይ ምርጫው ቢራዘም አይነት ሐሳብ ነው በተለያዩ መድረኮች ላይ ሲያሳይ የነበረው ግን መሃል ላይ ጥፋ አለና ምርጫው መደረግ አለበት አለ ለመንግስት ምንድነው በራስ መተማመን የፈጠረለት የሚለውን ማሳብ በዛውን አስሪ መንግስት እንደ ገዢ ፓርቲ ያው እንደምታቁት ምርጫ መካሄድ የለበትም የሚል የሞራልም የህግም አቋም የለውም ይሄ ማለት አይችልም ይሄን ማለት የሚችለው
ከሌሎች ፓርቲዎች ጋር በመስማማት ነው። ያው እንግዲህ መንግስቴና ለማለት ስልጣኑን ለማራዘም ፍላጎት አለው ነው ባይ ዲፎልት የሚባለው ምንም እንኳን ሪዝነብል ወይም ኦብጀክቲቭ የሆነ ጉዳይ ቢኖረውም። ስለዚህ ከመንግስት አንጻር አይጠበቅም ይሄ ይሄን ጉዳይ ላይ አንስቶ ይሄን ጉዳይ ፕሮሞት ማድረግ ትክክል አይደለም፣ ዲሞክራሲያዊም አይደለም። ለዛው ነው ግፊት ሲበዛበት መንግስት ስልጣን ሽግግር ለማድረግ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ መካሄድ አለበት የሚለው ነው። አሁን ኢትዮጵያ ውስጥ እየመጣ ያለው እንግዲህ ክልልን ቤዝ ያደረገ ብሔርን መሰረት ያደረገ የፖለቲካ ቅስቀሳ አስፈሪ ነው፣ አስጊ ነው። ቢኮዝ ሁለት ብሔሮችን እንኳን የሚያገናኝ የፖለቲካ ሪዮት ዓለም ወይም የፖሊሲ ቾይስ ይዞ እየመጡ አይደለም እነዚህ ሰዎች። የኔ ብሔር ከከሌ ብሔር ይበልጣል እኔ ምረጠኝ፣ እኔ ያንተ ብሔር ተወላጅ ነኝ እኔ ምረጠኝ ከሚል ቅስቀሳ ውጪ የፖሊሲ አማራጭ ይዞ እየተንቀሳቀሰ ያለ የክልል ፓርቲ ወይም ብሔር ተኮር ፓርቲዎች አላዩም እስካሁን። ሪዮት ዓለም የላቸውም፣ የፖሊሲ አማራጭ የላቸው የሚያቀርቡት ለህብረተሰቡ። ያላቸው አንድ ማስክ ይሄ የብሔር ጉዳይ ነው፣ ተወላጅነት፣ የአካባቢ ተወላጅ መሆንን ነው። በዚህ አይነት ሁኔታ ነገስ ቢያሸንፉ ምንድነው በአገር ደረጃ ሊመጣ የሚችለው? ቁጭ ብሎ መነጋገር እንኳን የማይችሉ ፖለቲካል ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። በሰሜን የሚንቀሳቀሰው በደቡብ የሚንቀሳቀሰው ፖለቲካል ፓርቲዎች ለመታየት እንኳን በሚያዳግት ሁኔታ ነገ አገር መስርተው አብረው ሀገር ይመራሉ የሚል እንግዲህ እንዳለ ሆኖ ማለት ነው። ስለዚህ በዲሞክራሲ መርህ እያመሆነዋል። ዲሞክራሲያዊነት ከራስ ነው የሚጀምረው፣ ኢንተርናል ዲሞክራሲ ከፓርቲ ውስጥ ነው የሚጀምረው። ከሌሎች ጋር መነጋገር፣ የሌሎችን ሀሳብ መስማት አስፈላጊ ነው እና ከዛ አንጻር የሚታዩ በጣም አስጊ ሁኔታዎች አሉ እና ልክ ነው አንድ ሰው ኢትዮጵያ ምርጫ ብታደርግ ሌላውን ሌሎች ችግሮችን ወይም የነበሩ ችግሮችን የበለጠ ማባባስ እንጂ መፍትሄ ነው ብዬ አላስብም። ምርጫ ወይም ሞት የሚባል ነገር የለም። ምርጫው እንደ ሁኔታው ሆልድ መደረግ አለበት፣ ከታሰበበት እንደ ሁኔታው ተነጋግሮ ማኔጅ መደረግ አለበት። ምክንያቱም ለመንግስት ድፍረት የሰጡት አምስት ነጥቦች ይታዩናል። አሁን ለመንግስትና ለተወሰኑ የፖለቲካ ፓርቲዎች ምርጫ ቢደረግል ምናምን የሚሉ አሉ። በጭራሽ አይደረግ የሚሉ ስጋት ያላቸው ቡድኖች አሉ። ቢደረግ የሚለው ከመንግስት ጋር ያለው አንደኛው በአሁኑ ጊዜ ጠንካራ አሁን ያለውን መንግስት ሆኖ እየመራ ያለውን ብልጽግና ፓርቲን ሞግቶ ሊያሸንፍ ሊረታ የሚችል የተዋቀረ ፓርቲ የለም። ስለዚህ ብቸኛ አማራጭ ሆኖ ነው የሚቀርበው ብልጽግና ማለት ነው። ሁለተኛው ኢህአዲግ ፈረሰ፣ የለውጥ ኃይል ተረከበ። የለውጥ ኃይል ወደ ብልጽግና ፓርቲ። አሁን ይሄ ብልጽግና ፓርቲ እንደዚህ ባለ ሁኔታ አገር በቀጣይ መምራት አይችልም። ምክንያቱም ብዙ ህዝባዊ መሰረትነቱን በመርጫ ማረጋጋት መቻል አለበት። ከዚያ የህዝብ ውክልና ስለሚያገኝ አገራዊ ውሳኔዎችን ያረጋል፣ እርምጃዎችን ይወስዳል፣ አንዳንድ ፍትሃዊ ነገሮችን ማረግ ይችላል። አሁን ግን የሰው ድጋፍ ነው እንጂ ያለው ሰርቲፋይድ የሆነ አንተ ተወካይ ነህ የሚል ድምጽ የለውም። እሷን ማረግ ይፈልጋል እንደ መንግስትነት ለመቀጠል። እቺን አሁን ካሁን በኋላ ፈተና ነው የሚገጥመው። ማን ምንድነው አንተ? አንተ ልትቀጣኛችልም አንተ ልትወስናችልም የሚል ያገነገነ በጣም ያገነገነ ብሔርተኝነት አለ በአንዳንድ አካባቢ። እንደው ምናልባት ግን ዶክተር አብይ በቀደም የተናገሩት ነገር ደግሞ አለ ለዚህኛው ፓርላማው ላይ ሰምታችሁት ከሆነ አሁን ብልጽግና ፓርቲ ህጋዊ አይደለም አገር ሊያስተዳድር አይችልም የሚል ሐሳብ የሚነሳበት ሐሳብ አለ፣ ግን ይሄ ስህተት ነው የሚለውን ነገር ሲያነሱ ምን አሉ? እዚህ ውስጥ ያላችሁ አብላጫ ድምጽ ያላችሁ የሚል አለ። ከሱ አንጻር ነው። እሺ አብላጫ ድምጽ ይኖር ይችላል፣ ግን በመንደናው ማረጋጋጫው መንደናው አብላጫ ድምጽ ባን ነው ይሰጥ። በቃ ሁሉም ቮይስ ብቻ ነው ያለው እንጂ መሬት የወረደ ነገር አብላጫ ድምጽ ማግኔቱን በሰነድ የሚያረጋግጥበት ሁኔታ የለም። ሌላው ድፍረት የሰጠው ላለፉት 25 አመታት አገሩን ሲያመሳቀል የነበረውን ጨቋኝ ምናምን ሆኖ መከራ ሲያበላ የነበረውን ህዋት መራሹን ኢያዲግ አውርዶ ኢትዮጵያ የሚል አጀንዳ ይዞ ስለመጣ በብዙ ሰዎች ልብ ገብቻለሁ የሚል ስሜት ስላለው ነው። ሌላው ተጨማሪው ምንድነው? አጋር እህት ተብሎ ተገልለው የነበሩትን ስድስቱን ክልሎች ወደ መሃል ይዞ ስለመጣ አሁን ፈንጂ ያለው የት ነው? ደቡብ፣ ኦሮሚያና አማራ ክልል ነው ፈንጂ ሲቀበር ይኖረው። የፖለቲካ ካልኩሌሽን እየተሰራ እዚ ላይ ነው
ህዋት ምራሹ ያድግ ጌምስ ይጫወት ይኖር አሁን እነዚህና ካውይ ባጭር ጊዜ ማጽራት አይቻለም ረጅም ጊዜ የሚወስድ ነው ፖለቲካ ማረጋጋቱ ይሄርቁ መፈጸሙ ነገር ግን አሁን ምርጫ ቢፈጸም ለነዛ ለስድስቱ አፋር ሶማሌ ሀረሪ ቤንሻንጉል ጉሙዝና ጋምቤላ ባለውለታ ነው ይሄ ብልጽግና ፓርቲ ስለዚህ ከዛ አብላጫ ድምጽ አግኛለሁ የሚል ኮንፊደንስ አለ ሌላው ኮንፊደንስ የፈጠረለት ለውጡን ተከትሎ የተደረጉ በጎ እርምጃዎች አሉ። እስረኞችን መፍታት፣ ውጭ ሀገር ያሉትን ማምጣት ስለዚህ ባለውለታ ስለሆንኩ እኔ ላይ የሚጨከንብኝ የለም የሚል አይነት ነው። ሌሎቹ ደግሞ ስጋታቸው ትክክል ነው። ስጋት አለባቸው። የመጀመሪያው ስጋት ሌሎቹ የሚያነሱት ምንድን ነው? የእንትን የህጉ 10,000 ምርጫ አምጣ የሚለው አብዛኞቹን ከጫወታ ውጭ ያደርጋቸው ምክንያቱም 500 600 1000 የበፊቱ የምርጫ የፓርቲ መዝግብ 1500 ህዝብ ነበር በሱ መሰረት ተመዝግቦ አሁን 10000 ሲባል ብዙ ከፓርቲነት ነው የወጣው ስለዚህ ጥምረት መፈጸም አለባቸው እሱ ህግ ላይ መስማማት አልተፈጸመም ገና እንትኑ ሌሎቹ የተጫጫሁበት ነው ሌላኛው ምንድነው የሰርቲፊኬሽን ራሱ አላለቀም በ108 ምናን ፓርቲዎቹ 80ዎቹ ናቸው ገና ሰርቲፊኬት ያሉት ግማሾቹ በፕሮሰስ ናቸው ምዝገባ ሰጣጡ ሂደት ብልጽግና ራሱ አንድ ወር አልሞላውም ሰርቲፋይ ከሆነ እና የሰርቲፊኬታ እና የምዝገባ ሂደቱ አላለቀም ሌላው ስጋቱ ምን ነው የምርጫ ቦርድ ማዋቀቀር ነው የምርጫ ቦርድ ኮስሞቲክ ሰርጀሪ ነው ያደረገው ከላይ ያለው አመራር ነው የተቀየረው ወደ ታች በመነደበት ጊዜ ከ50 ምናምን አካይ ከ50 እስከ 60 የሚሆኑ የክልልና የዞን ተወካዮችን ቀጥሮ አልጨረሰም ሁለተኛው ምንድነው 1440 ታዛቢዎች ስልጣን አላገኙም አልተመለመሩም እንደገና 250 አስፈጻሚ እንዳለ የድሮ ነው ያለው ስለዚህ አሁን ፓርቲዎች ገና ሲያዩ ኢንጂነርድ እንደሚደረግ ከወዲሁ ስጋት አደረጋቸው ምክንያቱም ብልጽግና ፓርቲ ሊያሸንፍ ይችላል የሚል ድምዳሜ አላቸው ምርጫ ቢደረግም ብልጽግና ነው የሚያሸንፍ ወይሚል ሌላኛው ምንድነው ሰው የስነ ልቦና ዝግጅት አላረገም ነው የሚሉት በየቤተ ክርስቲያኑ ጸሎቱም ነው አገራችን እንዴት ወጥቼ ገባለው ነው እንጂ ማን መርጣለው የሚለው ላይ ሰው አሁን መቼ ነው አንዱ ተነስተ እንትን ሁከት የሚፈጥርብኝ የሚል ስጋት ውስጥ ያለ ሰው ነውና የመንግስት ተቋማት ጠንካራ ይሆን አሁን ለምሳሌ ወንጀለኛን ይዞ ለፍርድ ማቅረብ አይደለም የመንግስት እጁ አጭር ነው በእንደዚህ አይነት ሁኔታ ምርጫ ውስጥ ብንገባ ወንጀል የሚፈጽሙ ሰዎች ሊያዙ አይቻሉም የሚል ስጋት አለባቸው ሌላው ምንድነው አንዳንድ ክልሎች በራቸው ዝግ ነው ዋዚ ሰፈር ተደርስና ብሎ በራቸውን ዘግተዋል የኔ ብሔር ነው ይሄን ያካዩ የሚይዘው ማንንም አካዩ መጥቶት አማራጭ አጀንዳ መቀስቀስ አይችልም ብሎ ዘግተው ነው ያሉት የብሔርና የሃይማኖት ግጭት ካልኩሌተር ተደረጉ ተጠንቶ በሰዎች መሐከል ሽብር እየተፈጸመ ባለበት ሁኔታ ይሄ አሁን ቢቀጥል እንዴት ማስቆም ይቻላል? ምክንያቱም መንግስት ቸልተኛ ነው። ሰዎች ሲፈናቀሉ፣ ተቋማት ሲቃጠሉ፣ መናምን ሲቃጠሉ መረጃ ይኖረዋል። እርግጠኛ ነኝ ከመንግስት የሚያ መንግስት እጁ ረጅም ነው፣ ጆሮ ረጅም ነው። ምክንያቱም ደነት አለ፣ መናምን አለ፣ መረጃዎችም ሳይገኝ የሚቀር ቀድሞ ሪአክት አርጎ ወይም ወዲያውኑ እንደ ተከሰተ ብዙ ጉዳት ሳይደርስ ማስቆም እየተቻለ ካለፈ በኋላ እንደምንናቸው ተብሎ ነው የሚከደው። በእንደነዚህ አይነትና በመሳሰሉት ሁኔታ ውስጥ ባለፉት 25 አመታት ብዙ የተገደሉ የተበደሉ አሉ። እነሱ በይቅርታና በንግግር በመናምን አልታከመም ቁስሉ። ያንን ቁስል ይዞ ወደ ምርጫ በሚገባት ምርጫ ውጤቱን የሚቀበል ማንም ዲሞክራሲያዊ ገለልተኛ ሰላማዊ ፍትሃዊ ምርጫ ፕሮሰሱን አይቶ ሰው ከወዲሁ ነው ዲናይ የሚያደርገውን ትን ውጤቱን በእንደዚህ አይነት ሁኔታ ለሂቃን ከመነጋገር ይልቅ መጠላለፍ መተቻቸት መናናቅ ምናምን ነው በየሚዲያው ላይ በየምትሩ ፎረሙ ላይ የሚታየው ይሄን ሴናሪዮ ይዞ ወደ ምርጫ መግባቱ አደገኛ ነው የሚል ስጋት አለባቸው ትክክል ነው ስጋታቸው እሺ እጅግ በጣም አመሰግናለሁ እንመለስበት አለና ሐሳቡ ዶክተር ፍርዲሳ ቀደም እንግዲህ ምርጫ ቢደረግ እንዴት ነው የሚል ነው ባይደረግስ ምን ይመጣል ደግሞ እስቲ እሱንም እናንሳው እንዳሳብ አዎ ትክክል ወደዛ ከመምጣት በፊት ኢትዮጵያ እንደ ሀገር ተመስርታ ማታወቅ ሀገር ነች ከዛ ኮን መውጣት ያልቻል ነው አሁን የውቀት የአመለካከትና የስኪል ችግሮች አሉ ኢትዮጵያ አመለካከት ውስጥ ኢትዮጵያ has been a cluster of big and small nations እኔ ጠይም ነኝ መልከንና ሰሜን ሳውሊ ነግረኝ አይገባ
ይሄ ነው መተማመንን የማመጣው። እኔ ስሜን አቃለሁ ማልከን አቃለሁ። ስለዚህ የብሔሮችን ማንነት ራሱ ምን ነው መግለጥ ያለበት? ሌላው ለምንድን ነው የሚቸገረው? ብሔሮችን ማክበር ደግሞ መተማመንን ያመጣል። እንኳንስ ሰው መተማመን ካለ አብሮም አብሮ መኖር ይችላል። አሁን ይሄንን ነው ክሊር ያላደረግነው። ስለዚህ ከነበረው የፊውዳሎች አገዛዝ አስተሳሰብ ወዚህ ተሻግሮ ነው ኢትዮጵያን እያፈረሳት ያለው። በግድ እኮ አብሮ መኖር አይቻልም። ድሮ ከእግዚአብሔር ነው የመጣ ኃይለ ሥላሴ ተብሎ የሳምኒ ነው ፎቶውን የቆየ ነው። አሁን አይቀጥልም። ከዚህ የገሌ ጋር ሄዳ ወልዳለች ተብሎ ነው እሱ ነው የኖር ነው። እሱ አይቀጥልም። የኢንላይትመንት ዘመን ነው። ስለዚህ የብሔር ብሔረሰቦችን መብት የብሔር ጥያቄ ብሔር ተፈጥሯዊ በመሆኑ መተማመንን ያመጣልና ይሄንን አለመውሰዳችን ያፈርሳታል ይችን ሀገር። Why do others tell me my name? ስለዚህ ብሔሮችን መልቀቅ ነው። ፍሪ ሆኖ በራሳቸው ይወስኑና ይመራረጡና ኢትዮጵያን ይገነባሉ እንጂ ኢትዮጵያ መቼ ነው ቻርተር አውጥታ ተመስርታ እድሜልካችን ለተውልድ ይሄንን ቁርሾ አናሳልፍም ነው። ስለዚህ እዛ አካባቢ ስህተቶች አሉ። ሌላው አሁን መደረግ ያለበት የግድ መመረጥ ያለበት የሚለው አንደኛ የነበረው ጥገና ነው። የነበረው ኢሃዲግ 27 አመት የቆየው ጥገና ነው ወደዚህ የተሻገረው እንጂ ህዝብ ወጦ መንግስት የለም አሁን ማለት ይቻላል። ስለዚህ ኮንትራቱን ጨርሷል ይሄ መንግስት። ስለዚህ የተቸገረም ነው በየአቅጣጫው ቀዳዳ እየወጣበት ስለሆነ ኮንትራቱን እየጨረሰ ስለሆነ መሆን አለበት። እኔ ነኝ የመረጥኩ የሚል ህዝብ ውስጥ መተማመንን ያምጣ። ሲምቦሊክ የሆነ ፓወር አለው ይሄ የራሱ ቫሉ አለው። ስለዚህ ግዜውን ጨርሷል። ሁለተኛ ደግሞ የዓለም እይታ እኮ በእኛ ላይ አለ እኮ። እኛ እኮ ከዓለም እኮ የተነጠልን አይደለም። we are in the global world። ስለዚህ ምርጫችን መተላለፉ ራሱ በአገራችን ላይ ጣባሳ ነው። ኢትዮጵያ ምን ሆነች ተብሎ ነው። ኢትዮጵያ ትልቅ ሀገር ናት። የውስጣችን ችግር እንዳለ ነው። አልተመሰረተንም። በጥሩ ሁኔታ አልተመሰረተንም። በእርግማን ነው የተመሰረተችው ኢትዮጵያ። ትውልድን ይሄንን ማሳል። ስለዚህ የውጭ ዓለምም በእኛ ላይ ሌላ ነገር ስለምጥል ግዜውን ጠብቆ መሆን አለበት። ሶስተኛ የህዝብ ግፊት አለ። አሁን የህዝብ ግፊት አለ። አሁን እኮ አይታዘዝም እኮ አሁን ብዙ ሰው ላለው መንግስት እኮ የታዘዘ አይደለም ሰው። እንዴ በጣም እንጃ እኮ ነው የኔው ያለው። አሁን እኮ ወደ ምዕራቡ እኮ ህዝብ ይያለቀ ነው። ለማን እንደምገልም አታውቅም። ሰራዊቱ አሁን መንግስት ሂድና ግደል ብሎ ልኳል። ይሄን ሰራዊት አላከም። ጠቅላይ ሚኒስትሩ እኮ ግደል አላለም። ግን ሁከት እንድነሳ በጥብጥ እንድነሳ እልቅት እንድመጣ ሀገሮታ እንድትፈርስ የተደራጀ ቡድን ስላለ መንግስት አዲስ መንግስት የህዝቡ ልብ ውስጥ የሚገባ መተማመንን የሚመጣ መንግስት ይጠበቃል። ባስቸኳይ ካልሆነ ትፍረስና ህዝብ እኮ ነው የሚወስነው። እኛ እኮ ህዝብ እኮ ጠበቃ አይደለንም እኮ። ህዝብ ካልፈለገ በሰላም መኖር ካልቻለ በንብረቱ መኖር ካልቻለ በመሬቱ ጥርጣሬ ውስጥ ካለ በህይወቱ ጥርጣሬ ውስጥ ካለ ለምንድን ነው በአንድ ቤት ውስጥ አፍነን የምናኖር? ስለዚህ ምርጫ የግድ ነው የሚሆነው። ስለዚህ ሌጅስሌሽኑም ለጀትማስ እመት ያለው መንግስት ስለሌለ ህገ መንግስቱም ያስቀምጣል። ህገ መንግስቱን መጣስ ነው ምርጫ ለማድረጉ ብዬ ነው የምቀምጠው። ግን እዚህ ላይ አንድ ችግር አለ። አሁን ራሱ ወደ ነሐሴ መውሰዱም ችግር አለው ራሱ። እኔ ከነሐሴ ወደዚህ መሆን አለበት ነው። ምክንያቱም መንግስቱ ዲሞክራሲን እያሰፋ ነው፣ የዲሞክራሲ ምህዳሩን እያሰፋ ነው ካለ ነሐሴ ውስጥ የሚመጣሉ ራሱ ችግር ማወቅ አለበት። ለምሳሌ ስንት ተማሪ ነው ያለ ነው ዩኒቨርሲቲ ውስጥ? የት ነው የሚመርጡት እነዚህ ሰዎች? ስለዚህ ወደ በየቤታቸው ነው የሚገቡት። እነኚህ እንዳይመርጡ ነው ተፈልገው ወይስ ምን ታስብላቸው? አንድ ብል ሁለተኛ በየዩኒቨርሲቲው በክረምት ላይ ጠርተናል ዩኒቨርሲቲ አስተማሪዎችን የሰመር ኮርስ። የት ነው የሚመርጡ? እነኚህ ዜጎች ናቸው። በሶስተኛ ደረጃ ዜጎቻችን በሰው ሰራሽ እኛ መያዝ አልቻልንም። ብሔሮችን ባለማክበራችን፣ የብሔሮችን ጥያቄ የብሔሮችን መብት ባለማክበራችን ሰው ሰራሽ ሆኖ ሰው ተፈናቅሎ ማያል። እነኚህ ዜጎች እንዴት ነው የሚመርጡ? ይሄ ሁሉ ተሰርቶ ከተባለው ከነሐሴ በፊት ካልሆነ ፍቺ ይመጣል። ኦኬ። እንደው አሁንም አጠር ባለ ምናልባት በደንብ እንዲነኩት ሐሳቡን ባይደረግ ምን ይፈጠራል? ምርጫው ባይደረግ ምን ይመጣል? ህዝቡ በግለት በፍላጎት የሄደ ስለሆነ የራሱን ምርጫ ይመርጣል ለብዬ ነው የሚገምተው። የራሱ መንገድ ይሄዳል። ምን ነው ኢሃዲግን ታንክና መትረየስን እኮ ያንበረከከው ህዝብ እኮ ነው። ትንሽ ህዝብ ነው። እንደውም ወጣቱ ነው። ቀሩ አይደለም እንዴ? ታንክና መትረየስን አመድ ያደረገው ያመከነው እኮ ቀሩ ነው። ህዝቡ
ጠብቆ ሲያጣ ወደ ማን ሆኖ ወደ ማን መለስ ወደ ማን ተገን ሁኔታም ሊሄድ ይችላል እኮ ህዝቡ የህዝብ ቁጥ እኮ ነው ህዝብ ፈልጓል ምርጫ ግለሰቦች ሱቅ ደረቴ የከፈቱ ለራሳቸው ሌላ የደበቁት ሚሽን ይኖራቸዋል እነሱ ናቸው የማይፈልጉት እንጂ ህዝብ እኮ ፈልጓል በጣም በጉጉት እየጠበቀ ነው ህዝብ ውስጥ ነው ምን ነው እኔ አስተማሪ ነኝ ፒኤችዲ አስተምራለሁ ስንት ማአት ሰዎች ጋር ስለምንው ዲስከሽን ራሱ ወረቀት ያቀርባሉ ክፍል ውስጥ ምርጫ መደረግ አለበት ነው አሁን ለምሳሌ ትላንት ፕሬዘንቴሽን ነበርኝ ምርጫ ማለት መሆን አለበት የሚሉ አሉ ምሁራን አሉ ማለት ከዩኒቨርሲቲ የመጡ ተመልካቾቻችን ከምርጫ ጋር የተያያዘው ውይይታችን አሁንም እንደቀጠለ ነው ካፍታ ቆይታ በኋላ ተመልሰን እንገናኛለን ይህ ሰፊው መዳር ነው